ሬስ እያደረጋቸው ያሉ ትንሽ ዊርድ የሆኑ ለውጦች ናቸው። ኮንስፔድ ኖርዝ ኮሪያ 37 ሚሊዮን ዶላር በክሪፕቶ ከረንሲ ሰርቃኛለች አለ። እነዚህ እና የመሳሰሉ ዜናዎችን ይላችሁ መጥቻለሁ። ይህ ሳይበር ሳምንት ነው። ሰላም ዲናችሁ ናታን ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሶ በዛሬ ሳይበር ሳምንት ፕሮግራማችን አንዳንድ ዜናዎች በሳምንት የተፈጠሩ ዜናዎች እና ያለን ግን ከመጀመራችን በፊት ለዚህ ቻናል አዲስ ኮይን ሰብስክራይብ በሉ እንዴ ምን ቪዲዮ ተወድታላችሁ ሶ ላይክ ማድረጋችሁ አትርሱ። የመጀመሪያው ዜናችን እንግዲህ አውስትራሊያ እንዲሁም NSA የሚባለው የአሜሪካ ናሽናል ሴኩሪቲ ኤጀንሲ እንዲሁም ደግሞ CISA የሚባለው ያ ማለት ሳይበር ሴኩሪቲ ኤንድ ኢንፍራስትራክቸር ሴኩሪቲ ኤጀንሲ ባለ አሜሪካ ተቋማት ምንድነው የአንድ ዌብ አታክ ላይ ዋርን አድርጓል አስጠንቅቋል። ይሄን ዌብ አታክ ፊክስ እንዲደረግ ይሄም አፕሊኬሽን አክሰስ ኮንትሮል አይነት ቨልነራቢሊቲ ማለት ነው ወር ደግሞ አይዶር ምናም ያካተተ አይነት ቨልነራቢሊቲ ሶ ብሮከን አክሰስ ኮንትሮል በጣም ለብዙ አይነት ዳሜጅ ይዳርጋል ብለው ዋርን አድርጓል። የተለያዩ ዌብሳይት የሚሰሩ ሰዎች ዲቨሎፐሮችን ቬንደሮችን ዲም ኦርጋናይዜሽኖችን እንደዚህ አይነት ቨልነራቢሊቲ ላይ ጥንቃቄ እንዲወስዱ አድርጓል። ምክንያቱም እንደነሱ እንደገለጹት ከሆነ ላይክ አይዶር አንዱ ዌብሳይት ላይ ችግር አለበት ማለት የተለያዩ ሴንሲቲቭ ዳታዎችን አልተም ቼንጅ ማድረግ ወር ደግሞ ማየት ይችላሉ በዚህ አይዶር በሚባል ቨልነራቢሊቲ ብሏል። ሶ እነዚህ ነገሮች በጣም አታካቸው ሃይ ሰቨሪቲያቸው እየጨመረ ስለመጣ እነዚህ ነገሮች ፕሮቴክት እንዲያደርጉ ለተለያዩ ዲቨሎፐሮች እንዲሁም ደግሞ ለኦርጋናይዜሽኖች ማስጠንቀቂያን ነግረዋል ማለት ነው። ሌላው እንግዲህ ያው በሳይበር ሴኩሪቲ ላይ ሁልጊዜ የተለያዩ ዳታዎች ብሪች ያደርጋሉ ሁልጊዜ ዳታዎች ይለቀቃሉ ያመልጣሉና በሳለፈው ሳምንት አንድ የተነገረ ምንድነው ዳታ ብሪች ይሄ የሚለቀቀው ዳታ ሊክ ካንድ ካምፓኒ ዳታ ሊክ ዋጋው በጣም ከፍተኛ መጨመሩ ነው የሚናገረው። ሶ IBM የሚባል ካምፓኒ እንግዲህ ባወጣው በሰራው ሪሰርች መሰረት አቨሬጅ ዳታ ብሪች ኮስቱ ምን ስንት ነው ከ4.4 ሚሊዮን ዶላር በላይ እንደሆነ ተናግሯል ማለት ነው። ስለዚህ በሪፖርት ባወጣው ሪፖርት መሰረት ይሄንን ለማወቅ ይችላል። ይሄም ከዚህ በፊት ከነበረው አመታት በ42% ያህል መጨመሩን ገልጿል ማለት ነው። ሌላው በቅርብ የተገኘው የሲትሪክስ ሼር ፋይል RC vulnerability ነው። ሶ እንግዲህ በባሳለፈው ሳምንት አንድ ታዋቂ የሆነ አይነት ዌብ እንትን አለ ፋይል ክላውድ ፋይል ሼር ማረጋ ክላውድ ቤዝድ የሆነ ፋይል ሼር ማረጋ ሲስተም አለ። ይሄም ሼር ፋይል ይባላል። ሶ ይሄ ሼር ፋይል ምን ያረጋግላችኋል የተለያዩ ዳታዎቻችሁን ክላውድ ላይ ስቶሬጅ ላይ ስቶር ለማድረግ ይጠቅማል እንደ ኖርማል ክላውድ ቤዝድ ስቶሬጆች ማለት ነው። ግን ባሳለፈው ሳምንት በላይብሪቲ ተገኝቶበታል። ይሄም በCVE 2023-24489 በሚል ተመዘገበ። ይሄም ስኮሩ 9.1 የሆነ ነው በጣም ክሪቲካል የሆነ አይነት ቨልነራቢሊቲ ነው። ሶ ቨልነራቢሊቲ ምን የሚያረጋግላችሁ አና ኦተንቲኬተር ፋይል አፕሎድ የሚሰጣችሁ ሶ ምንም ኦተንቲኬት ሳታረጉ ፋይል አፕሎድ ማድረግ ትችላላችሁ አይነት ኬዝ ማለት ነው። ሶ አፕሎድ ስታረጉ ደግሞ ፋይል አፕሎድ ማድረግ የምትችሉ ከሆነ ኢምፓክቱ RCE መሆን ይችላል። RCE ማለት ለማታውቁት ሪሞት ኮድ ኤክስኪዩሽን ማለት ነው። ሶ ከየትም ቦታ ሆናችሁ ኮዶችን እዛ ሰርቨር ላይ ራን ማድረግ ትችላላችሁ። ሶ ሰርቨሩን ዳሜጅ የሚያደርግ ነገር ሊሆን ይችላል። ሰርቨሩ ላይም እናንተ ሪቨርስ ሼል የምታገኙበት አይነት ኮማንዶች ራን ማድረግ የምትችሉበት አይነት ቨልነራቢሊቲ ነው። ሶ በጣም ሃይ ነው። ይሄ ነገር ተገኘ ማለት ፉል ኮንትሮል ኦቨር ዘ ሰርቨር ይኖራችኋል ማለት ነው። ሰርቨሩ ላይ ሙሉ ለሙሉ ኮንትሮል ማድረግ ትችላላችሁ ሰርቨሩን ማለት ነው። ሶ ይሄ ፋይል ሼር ደሞ የሲትሪክስ ፋይል ሼር ደሞ በጣም ፖፑላር ታዋቂ ነውና ከ1000 እስከ ኦልሞስት እስከ 6000 ላይ ኦልሞስት ኢንተርኔት ቤዝድ ክላውድ ቤዝድ ስቶሬጅ ሼር ማድረግ ታላላቆች ካምፓኒዎች ቢም ይጠቀሙት አይነት ፕላትፎርም ነው። ሶ ይሄ ነገር ተገኝቷል እና በጣም ብዙ አክሮች ይሄን ነገር ኤክስፕሎይት ለማድረግ እየሞከሩ ነው። እንዲሁም አሴት ኖትስ የሚባል ለዚህ አታክ ፕሩፍ ኦፍ ኮንሰፕቱን ሰርቶ አሳይቶ ነበር። ሶ እንዴት አታክ ማድረግ እንደሚቻል እንዲሁም እንዴት ኤክስፕሎይት ማድረግ እንደሚቻል ሰርቶ ነበር ማለት ነው። ሶ የሲትሪክስ ፋይል ሼርን ከተመር ከሆናችሁ እንግዲህ ቶሎ አፕዴት አድርጉት ምክንያቱም ኦልሬዲ ሲትሪክስ ፓቹን ባሳለፍነው አይ ቲንክ ጁን 2023 ላይ አውጥቶታል። ሶ ቨርዥን 5.11.24 በሚለው አውጥቶታል ማለት ነው። ሶ የሲትሪክስ ተጠቃሚ ከሆናችሁ የፋይል ሼር ተጠቃሚ ሼር ፋይል አፕዴት ማድረጋችሁን አትርሱ ማለት ነው። ኮንስፔድ ኖርዝ ኮሪያ 37 ሚሊዮን ዶላር በክሪፕቶ ከረንሲ ሰርቃኛለች አለ። እንግዲህ የክሪፕቶ ከረንሲ ትራንዛክሽን መፈጸሚያ የሆነ ኮይንስፔድ የሚባል ፕላትፎርም ኖርዝ ኮሪያ የኖርዝ ኮሪያ ሃኪንግ ግሩፕ የሆነ ይሄም ላዛረስ የሚባል አይነት ግሩፕ ወደ 37 ሚሊዮን ዶላሮች በክሪፕቶ ከረንሲ እንደሰረቁ ተናግሯል። ሶ ይሄ ካምፓኒ እንግዲህ ኢስቶኒያ ቤዝድ የሆነ ሲሆን የተለያዩ ክሪፕቶ ከረንሲ ሰርቪሶችን የሚሰጥ ነው። ዳትሚንስ ፐርሰናል ዋሌት ክሬት ታረጋላችሁ እንዲሁም ደግሞ ኦቲሲ ትሬዲንግ ፕላትፎርም አይነት ነገር ነበረ። ሶ በጁላይ 22 አካባቢ ላይ የሆነ ከባድ የሆነ ሳይበር ሴኩሪቲ
አታክ እንደደረሰበት እንዲሁም ደግሞ 37.3 አለችው 3 ሚሊዮን ዶላር እንደሰረቁ ተናግሯል። ይሄም አታኩ ቴስት ለማድረግ እንደሞከሩት እና እንዳዩት ከሆነ ሃይብሪድ የሚባል አይነት አታክ ነው ፈጸመበት። ሶ ሃይብሪድ ሲሆን እንደኛ ያሉት ሳይበር ሶሻል ኢንጂነሪንግ እና ኖርማል የሆነ ቨልነራቢሊቲ ተገኝቶ አታክ እንደተደረገ ነው የተናገሩት ማለት ነው። ሶ ይሄ ቨልነራቢሊቲ ምንድነው የሚያደርግላችሁ? ይሄን ቨልነራቢሊቲ ያገኙት አታከሮቹ ላዛራስ የተባሉት ግሩፖች ያገኙት ቨልነራቢሊቲ ኮይንስፔድ ኢንፍራስትራክቸር ላይ የፕላትፎርሙ ላይ ይሄ ሶፍትዌሩ ላይ አፕሊኬሽኑ ላይ ትራንዛክሽኖችን ሞዲፋይ ማድረግ የሚችሉበት። ሶ ለምሳሌ እኔ ለእናንተ ብልክላችሁ እነዚህ ላዛራሶች ይገቡና ለእናንተ መልከውን ያቋረጡት ያጠፉትና የነሱን አድራሻ ያስገባሉ። ሶ ወደ እነሱ ይገባል ማለት ነው። ሶ እንደዚህ ቨልነራቢሊቲ ነበር ያገኙት። ሶ በዚህ ቨልነራቢሊቲ ምክንያት ብቻ በጣም ብዙ ሚሊዮን ዶላሮችን ለማፈስ ይችላል እነዚህ ሃከር ግሩፖች። እንዲሁም ደግሞ እነዚህ ሃከር ግሩፖች በዚህ አመት በዚህ ሁለት አመቶች ውስጥ ወደ 1 ቢሊዮን ዶላሮችን በክሪፕቶ ከረንሲ እንደዘረፉ ተናግሯል። ይሄም እንግዲህ ከዚህ በፊት 100 ሚሊዮን ዶላር ከሆራይዘን ብሪጅ የሚባል ካምፓኒ ላይ ሲሰርቁ፣ ሌላ ደግሞ 35 ሚሊዮን ደግሞ ከአቶሚክ ዋሌት የሚባል ይሄም የክሪፕቶ ከረንሲ ዋሌት ላይ ሰርቀዋል። እንዲሁም ደግሞ 23 ሚሊዮን ከክሪፕቶ ከረንሲ እንደዚህ ከአልፋ ፖ የሚባል ፔመንት ፕሮሰስ ማድረጊያ ሲስተም ላይ እንደሰረቁ ተገልጿል። ኦክላሆማ ውስጥ የሚገኘው ማካል ስታይ የተባለው የሄልዝ ሴንተር ከፍተኛ የራንሰምዌር ጥቃት ደረሰበት። እንግዲህ ባለፈው ሳምንት ይሄ ማካል ስታይ የሚባል የኦክላሆማ ውስጥ የሚገኘው ሆስፒታል ወደ 126 ጂቢ ዳታ በራንሰምዌር ምክንያት ሉዝ እንዳደረገ ተነግሯል። ይሄም የተለያዩ የዲኤንኤ የፔሸንቶቹ ዲኤንኤ ምርመራ ውጤቶች እንዲሁም ትላልቅ የምርመራ ውጤቶች እንደተወሰዱ ነግሯል። ሶ ይሄንን ያደረጉት እንግዲህ የሃከር ግሩፕ ማን ይባላሉ? ካራኩርት ይባላሉ። ሶ ካራኩርት በተናገሩት መሰረት ይሄንን ወስደው ፋይል ወስደው ወደ 117 ጂቢውን ለጨረታ ኦንላይን እንዳወጡት ተነግሯል። ሶ ኦገስት 1 ጨረታ ወጥተውት ነው በሴንሲቲቭ የሚባለው እንዳታ ብቻ ማለት ነው። ሶ 117 ጂቢ ሴንሲቲቭ ዳታ ማለት በጣም ከባድ ነው። ሶ ካምፓኒዎቹ ምን እንደያዙት እንግዲህ እነዚህ ካራኩርት የሚባሉት የሃኪንግ ግሩፕ መጀመሪያ ይሄንን ፋይል ያዙት ያው ራንሰምዌር ነው። ሶ ተደራደሩበት ብር ስጡን ብለው አንሰጥም ሲሉ ሶ የነገር ሊክ ሊያረጉት አወጡት ማለት ነው ለዳታ ብሪች። ሶ እንደተናገሩት ከሆነ ወደ 40 ጂቢ የሚሆነው የዲኤንኤ ፔሸንቶች የታካሚዎች ዲኤንኤ ውጤት ነው የተሰረቀው። ሶ ይሄ ነገር ማለት ለተለያዩ ሰዎች ይሄን ነገር ከገዙት ምክንያቱም ራሳቸው ዳርክ እንትን አላቸው ዳርክ ዌብ ሊንክ አላቸው ፔጅ አላቸው። ሶ እዛ ላይ ሆስት ካረጉት በኋላ ይሄ ነገር አንድ ሰው እንትን ካለ ለብላክሜል ለማድረግ ለሰዎችን ባልሰሩት ነገር ለመክሰስም ሊሆን እንዲሁም ደግሞ የተለያዩ ፌክ ዲኤንኤ ሪዛልቶች ሲፈልጉ ይሄ ነገር መጠቀም እንደሚችሉ ምናምን አድርገው ነው ፕሮሞት እያረጉት ያሉት ማለት ነው። ሶ ወደ 126 ጂቢ የሚሆነው ኦርጋናይዜሽን ዳታ ሲሆን ይሄም ፐርሰናል ሜዲካል ኢንፎርሜሽን፣ ፐርሰናል ዶክመንቶች፣ ፋይናንሻል ዶክ እንዲሁም አካውንቲንግ ዳታዎች እንዲሁም ኤችአር ዶክመንቶች እንዳሉት ሲሆን ወደ 40 ጂቢ ደግሞ ቀደም እንደነገርኳችሁ የዲኤንኤ ቴስት ውጤቶች ናቸው ማለት ነው። ሶ ይሄንን እንግዲህ የሚገዙ ሰዎች ይሄን እንትን ይላል። በዛሬ ደግሞ ፕላስ 5 ጂቢ SQL ዳታ እንዳላቸው ዳታቤዝ እጃቸው ላይ እንደሆነ ኦሬዲ ተናግረዋል ማለት ነው። ሶ በአጠቃላይ ይሄንን እንግዲህ ወደ 250 ሚሊዮን ዶላር ነው ገበያ ላይ አውጡት። ሶ በክሪፕቶ ከረንሲ ግዙት አላላችሁም ብቻ ለማንኛውም ይሄ መረጃው ይሄ ዳታ ሊክ ተፈጽሟል ማለት ነው። ሌላው ትዊተር እያደረጋቸው ያሉት ትንሽ ዊርድ የሆኑ ለውጦች ናቸው። ሶ ባሳለፍነው ሳምንት እንዲሁም ደግሞ ከዚህ ቀደም ብሎ በነበረው ሳምንት ትዊተር ሎጎ እንደቀየረ ተናግሯል። ሶ ድሮ የሆነች ሰማያዊ ወፍ ነበረች። ሶ ከሷ ወደ ኤክስ ምልክት ቀይሮታል። ሶ አሁን ደግሞ ከኤክስ ምልክት ደግሞ ምን አርጎታል የትዊተር ዲፎልት ቲሙ ዳርክ ቲም እንደሚሆን ተናግሯል። ዳርክ ቲም ማለት ይሄ ሙሉ ፒታቹ ለጥቁር አይነት ኬዝ ሲሆን ማለት ነው። መጀመሪያ ሙሉ ጥቁር ነበር ይሆናል ብለ ያሰብን ምክንያቱም የትዊተር ሎጎ ስክሪን ላይ እንደምታዩት ኤክስ በነጭ ሆኖ ባክግራውንዱ ጥቁር ነበር። ሶ አሁን ደግሞ ሙሉን አፕሊኬሽኑ በጥቁር ይሰራል አይነት ኬዝ ነበር፣ ግን ብዙዎች ስለተቃወሙ ትዊተር ኤሎን ማስክ እንግዲህ እንዳለው አሻሽሎላቸው ዲፎልቱ ዳርክ ይሆናል ግን ላይት ቲም የሚኖረዋል የሚል አይነት ኬዝ አውርቷል። ሶ ይሄ አቶ ማስክ እንግዲህ ከገዛው በኋላ ይሄን ትዊተርን ከገዛው በኋላ ነው ይሄ ለውጦች የመጡትና ማስክ ከዚህ በፊትም ብዙ አይነት ታሪኮች አሉት ከኤክስ ሚሎ ዶሚንጋ። ሶ ከዚህ በፊት መጀመሪያው የፔፓል ያው ኤሎን ማስክ ካወቃችሁት የፔፓል ስፔስኤክስ ባለቤት ነውና አሁን ደግሞ የትዊተር ማለት ነው። ስለዚህ ከዚህ በፊት x.com ሚሎን ዶሜን ገዝቶት ነበር ለፔፓል። ሶ የፔፓል የመጀመሪያው ዶሜን ስሙ x.com ነበር። አሁን ላይ x.com ለትዊተር ሰጥቷል። ሶ ጎግላችሁ ላይ ገብታችሁ x.com ብላችሁ ብትቸርች ለማድረግ ተሞክሩ ወደ twitter.com ነው ሪዳይሬክት የሚያደርጋችሁ። ሶ በቅርቡ አይ ቲንክ የትዊተርም ዶሜን ይጠፋና x.com ወደሚለው ይቀየራል የሚል አይነት ኬዝ ይኖራል። እንዲሁም ደግሞ ኢቨን ቴስላ መኪናዎቹ ላይ ብናየው ስፔስኤክስ ላይ ብታየው ኤክስ አለች። ሶ በጣም ብዙ ቅርኝነት አለው አቶ ማስክና መስክ ነው ማስክ ብቻ ከኤክስ ጋር። ሌላው የብሪቲሽ ሚኒስትሪ ኦፍ ዲፌንስ ለአሜሪካ ፔንታገን መላክ ያለበትን ሴንሲቲቭ ዳታ ለአፍሪካዊው ማሊ ከተማ ልኳል። ሶ
ምንድን ነው የተፈጠረው? እንግዲህ ባሳለፈው ሳምንት ሚኒስትሪ ኦፍ ዲፌንስ የብሪቲሽ ሚኒስትሪ ኦፍ ዲፌንስ ማለት ነው የተለያዩ ሴክሬት ዳታዎችን ያዘ ነገር ለአሜሪካ ፔንታገን ለመላክ እየሞከራ ነበር። ነገር ግን በስፔሊንግ ስህተት ምክንያት በዶሜን ስፔሊንግ ስህተት ምክንያት ለማሊ ልኮታል። የሚሆነበት ምክንያት ምንድነው? የፔንታገኑ የሚጠቀመው ዶሜን .mil ነበር .mil ነበር። ድንገት ይሄንን ሚሴጅ ኢሜል ሲልኩ ግን ተሳስተው .ml አረጉት። ዳት ሚንስ የማሊ ዶሜን ነው። ሶ የተላከው ኢሜል እንዳለ ወደ ማሊ ሄዷል ማለት ነው። እነዚህ ኢሜሎች እንግዲህ እንደተነገረው ከሆነ የተለያዩ ዲፕሎማቲክ ዶክመንቶችን፣ ታክስ ሪተርኖችን፣ ፓስወርዶችን ደግሞ ትራቨል ዲቴሎችን የያዙ ዶክመንቶች ነበሩ ተብሏል የተላኩት በኢሜል። ሌላ ወደ ሃከሯን ዜናዎቻችን ነው። ሰው ባሳለፈው ሳምንት ኤክስነስ ላይ የተገኘ አንድ SSRF vulnerability ነበር ወደ $3000 የተከፈለበት። ሶ ይሄንን አንድ ማቀርብላችሁ SSRF ምንድነው የሚለው ነገር ቼክ ለማድረግ ነው። ሶ SSRF ማለት ላይክ እንደ CSRF ሆነ ግን server side request forgery የሚባል አይነት አታክ ነው። ሶ ይሄ ነገር ምንድነው እንዴት የሚደረገው የሚለውን ነገር እዚህ ጋር በማየት እንሞክር። ወር ደግሞ ባጭሩ ለመንገር ያህል አንድ server ወደ ሌላ server request ሲጠይቅ ነው ማያስፈልጋት request ሲጠይቅ ሶ እንዴ ነው የሚሆነው? እሱን ለመግለጽ የዛሬውን ሪፖርት ብናየው ፐርፌክት ይሆንልናል ብዬ አስባለሁ። ሶ እንግዲህ ስክሪን ላይ መታየት አይነት SSRF ነው ያገኘው። ይሄንን ያገኘው ደግሞ ሰውየው በGraphQL query ላይ ነው። ሶ GraphQL ማለት አይ ቲንክ አይ ሃቭ ቱ ዱ የሆነ API ሃኪንግ ቪዲዮ መስራት አለብኝ አይገስ። ሶስት አይነት እንትኖች አሉ API request እንትን አይነቶች ላይ ከመጀመሪያው REST API የሚባል አለ፣ GraphQL API አለ፣ እንደም SOAP አለ SOAP። ሶ ከነዚህ ማከር እንግዲህ GraphQL ነው። ዛት ሚስ ከአንድ ሰርቨር ላይ ፌች ስታረጉ ዳታዎችን API ጥቅስራዎች እነሱ ናቸው። ከአንድ ሰርቨር ላይ ከአንድ እንት ላይ ዳታዎችን ላይክ እንደ አስተናጋጅ ነገር ነው የሚያገለግሉት። ሶ በባክ ኤንድ እና ፍሮንት ኤንድ ማከር የሚኖር አይነት ነገሮች ናቸው። ለወደፊት ዲቴል እነሱን ቪዲዮ ሰራባቸዋለሁ፣ ግን GraphQL አንድ እነሱ አይነት ታይፕ ነው። ሶ እሶ የምንላ ያገኘው መሰላችሁ ልክ እንደዚህ አንድ የሆነ ፓዝ አለ ስክሪን ላይ እንደምታዩት የሆነ ሪኩዌስት ሲላክለት ይሄ GraphQL አጻጻፍ አይነት ነው። ኩዌሪ ምናምን ትሉበት አይነት አለ፣ ኢንትሮስፔክሽን የሚባል ቴክኒክ አለ። ሶ ኩዌሪ ላይ ቼክ ሲያደርገው ሶርስ ሚል ነገር አለ። ሶ ሶርሱ ላይ ካያችሁት ባይ ዲፎልት ድሮ ሰውየው ቼክ ሲያደርገው የሆነ ሊንክ ነበር HTTP ምናምን ሚል ነገር። ሶ ይሄኛው ሰርቨር የዌብሳይቱ የኤክስነስ ሰርቨር ነው። ሶ ከሱ ሰርቨር ሶርስ ወደሚለው የሆነ ሪኩዌስት ነበር የሚላከው። ሶ እሱ ምን አረጋ እዚህ ሶርሱ ላይ የራሱን IP ወይ ደግሞ የራሱን አድሬስ አስገባ URL አስገባ። ሶ ቼክ ሲያረጋው የሱ ሰርቨር ላይ ቼክ ሲያረጋው እንደዚህ አይነት ሪኩዌስት ከሆነ ሰርቨር መጣ እንደምትሉት ከዚህ ከ113.194 ምናምን ከሚለው የሆነ ሪኩዌስት መጣ። ዛት ሚንስ ይሄ አንድ SSRF አይነት እንት ነው። ሪኩዌስት ወደ ሆነ ሰርቨር የሚላከው ከሆነ ሪኩዌስት ሰርቨር ሳይድ ሪኩዌስት ፎርጀሪ የሚባለው አይነት አታክ ይፈጸማል ማለት ነው። ከዛ እንደምትሉት ወደዚህ ሪኩዌስት መጣከ። ሶ ይሄ ነገር SSRF ነው። ሶ ይሄ ነገር ሰውየው አቀረበ ማለት ነው። ይሄኛው ሞር ዳሜጅ እንዲያመጣ ምን አረጋው መሰላችሁ? ማለት ቴክኒክ ይጥቀመው ከዶሜኑ በኋላ ከዩአርኤል በኋላ /admin/do something ምናምን ነገር አይነት ኬዝ አስገባ። ልክ ይሄን አስገብቶ ራን ሲያረጋው እንደምትሉት ሪኩዌስት ሪስፖንስ ላይ ምን አይነት ነገር ነው የሚሆነው መሰላችሁ? /ሪኩዌስት ላይ ምን አይነት ነገር ነው የሚሆነው? እንደዚህ ሆኖ ይገባና ይላካል ማለት ነው ድጋሚ። ዛት ሚንስ ከሆነ ይሄኛው ሰርቨር ተጠቅሜ ወደ ሆነ ሰርቨር ሌላ አይነት ሪኩዌስት ፌች አረጋለሁ ማለት ነው። SSRF አይ ቲንክ ትንሽ ቪዲዮ መስራት ይኖርብኛል፣ ግን ስለ SSRF ቪዲዮ እንደሰራ ከፈለጋችሁ ኮሜንት ላይ ጻፉልኝ። ግን እንደዚህ አይነት ኬዝ ነው ላይክ ሁለት ሰርቨሮች ካሉ ይሄኛው ሰርቨር ወደዚህኛው ሰርቨር የሆነ ሪኩዌስት እንዲጠይቅ። ሶ ለምሳሌ ሁለቱ ሰርቨሮች ማውራት የሚችሉ ከሆነና እኔ ደግሞ እዚህ ጋር ካለ ማውራት ማልችል ከሆነ ምን አረጋለሁ? በዚህኛው ሰርቨር በኩል ይሄኛው ሰርቨር እንዲጠይቅልኝ አረጋለሁ ማለት ነው። ሶ ሪኩዌስት ፎርጀሪ አይነት ቴክኒክ ነው። ለማንኛውም ቼክ አድርጉ ጉግል ላይ ወይ ደግሞ ቪዲዮ ሰራበታለሁ። ሶ እንደዚህ አይነት አታክ አግኝቷል። ሶ እንደዚህ አይነት ነገር አግኝቶ ሰውየው እንግዲህ ወደ $3000 ተከፍሎታል። ሌላኛው ኢንድራይቭ ጆብ የሚባል አፕ ፕሮግራም ላይ የተገኘ አንድ ኢንኮሬክት አውቶራይዜሽን ኦር ደግሞ አድሚን አፕሩቫል ባይፓስ ታገኝቶበታል። ዛት ሚንስ አድሚኑ አፕሩቭ ሳያደርግ ፓስ ምታደርጉበት አይነት ቴክኒክ ማለት ነው። ሶ እስቲ ይሄኛውም አይ ዶንት ኖ ዛሬ ለምን እንደሆነ አላውቅም የGraphQL ነው። ይሄኛውም API ቲንግ ነው። ሶ API ማለት በቃ ባጭሩ የሆነ ከባክ ኤንድ ላይ ወር ከፍሮንት ከሰርቨር ላይ ከዳታቤዝ ሳምቲንግ ፌች አድርጎ የሚሰጣቸው አይነት ቴክኒክ ነው። ቴክኒክ አይደለም ኖርማሊ ፕሮግራመሮች የሚጠቀሙበት አይነት ቲንግ ነው። ሶ ስለ API እስቲ ሃኪንግ ሜቢ የሆነ ቪዲዮ ሰራለሁ። ኦኬ ሶ እዚህኛው ጋር የተፈጠረው ነገር ምንድን ነው? የሆነ ፋይል አፕሎድ ማድረግ ይችላላችሁ ወይ ደግሞ አይ ቲንክ በዚህኛው ኬዝ ከሆነ የሆነ የጆብ ቫካንሲ ነው አፕሎድ ማድረግ የምችሉት የሆነ ፋይል ማለት ነው። ሶ ያን ፋይል አፕሎድ ካደረጋችሁ በኋላ አድሚኑ ቼክ ነው የሚያርጉት፣ ከዛን አፕሩቭ ያደርገዋል ምናምን። ሶ አፕሩቭ የሚያደርግበት አይነት ቴክኒክ ምንድነው? ወደዚህ ወደ አፕዴት ቫካንሲ ስታተስ ሚል አይነት ኢንድ ፖይንት አለ። ወደሱ ኢንድ ፖይንት የሆነ ሪኩዌስት ስትልኩ የሆነ ሪስፖንስ ይመጣላችኋል። እና በዚህኛው ሪስፖንስ መሰረት መታየት ከሆነ ኦፕሬሽን ኔም ይልና ሳምቲንግ አለ።
ቫሪያብሎቹ ላይ ስታተስ ይልና ሞዴሬሽን ይላል ሞዴሬሽን ማለት ገና እይታ ላይ የሆነ ገና ቼክ የሚደረግ አይነት ቲንግ ነው ሶ ይሄ ቴስተር ምን አረጋው እቺ ሞዴሬሽን የምትለው አንቲንግ ወደ አክቲቭ ወደ ምትል ነገር ቀይራት ሶ አክቲቭ ከሆነ ኦሬዲ ላይክ እና አክቲቭ አርጋችሁ ስትልኩት የሰርቨሩ ላይ ያለው ዳታ በአክቲቭ የምትቀይሩት ከሆነ ይሄ ነገር ባይፓስ አርጋችሁ ማለት ነው ሶ በዚህ መሰረት ሰው የፈለገውን አፕሎድ የፈለገውን ፋይል አፕሎድ ማድረግ ይችላል ሶ እንደዚህ አይነት ቴክኒክ ባይፓስ አርጎት ወደ $1000 ተከፍሎታል ማለት ነው ለዛሬ ጀላችሁ መጣት ቪዲዮን ይመስላል ለወር ሙዚየኖች እነዚህን ይመስላሉ ከወደዳችሁት ላይክ ማድረጋችሁን አትርሱ እንዴም ደሞ ለዚህ ቻናል ዲስኮን ሰብስክራይብ በሉ ከዚህ በፊት የመለጣችሁ በጣም ብዙ የሳይበር ሴኩሪቲ ቪዲዮዎች እና ምን ስላሉ ቀጣይ ስክሪን ላይ መጥላችሁ ቼክ አርጓችሁ እዚህ ቻናል ለገብታችሁ ቼክ አርጉት ስትገብታችሁ በቀጣይ በሌላ ሰመንስ ከምን ጋር እንደረስ ሰላም